እንደናደራችሁ የሁድ ጧታችን ድምቀት የሆነው የሁድ ቁርስ ፕሮግራማችን ምርጥ ምርጥ እንግዶች ከምርጥ ቁርስ ጋር አቀናስተን በሁድ ቁርስ ደስ የሚል ቆይታ እናደርጋለን። ሕያዋን ጳውሎስ አብራችሁ ቆይታ አደርጋለሁ። እንደምትመለከቱት የሌለ ነገር የለም። ቤት ያፈራውን እንዲሁ እየፈተሽን ሙያም ደስ የሚል ጨዋታም እየተጫወትን ከአርቲስቶች ጋር፣ ከስራ ፈጣሪዎች ጋር፣ በርካታ ሙያ ላይ ካሉ ሰዎች ጋር እዚህ ቦታ ላይ እንገናኛለን። የዛሬው የሁድ ቁርስ እንግዳችን ደግሞ ወደ ኮንታ ስንሄድ እንግዲህ በርካቶቻችን ኮንታን እንድናውቅ ኮንታ ምን አላት የሚለውን በደንብ ያስተዋወቀልን ተወዳጁ ድምፃዊ ወንዴ አበበ ወንዴ ኮንታ ነው። ምርጥ ቆይታ ይኖረናል። ሕያዋን ጳውሎስ አብሬያችሁ ቆያለሁኝ። ምርጥ ቁርስ ከምርጥ እንግዳ ጋር እሁድ ቁርስ ተጀምሯል። እንኳን ደህና መጣህ ወንዴ። ያው የኮሮና ሰላምታ ነው፣ ርቀታችንን እንጠብቀናል። እውነት ነው። እንዴት ነህ? ሰላም ነው አለን። በጣም አምሮብሃል። እሺ እሺ። እንዴት ነው? በውሃ ልጀምር መሰል ከጉዞ የመጣን ሰው በውሃ አረጋግቼ ነው ወደ ሙዚቃ ወደ ጨዋታው ቢሄድ የሚሻለው። ደስ ይለኛል። ጉዞ እንዴት ነበር? ጥሩ ነው፣ እግዚአብሔር ይመስገን። አክብረህን እንግዲህ ከዛ ድረስ መጥተሃል፣ በጣም እናመሰግናለን። እንዴት ነው እሁድ ቁርስን ትከታተል ነበር? ያው አንዳንዴ አያለው። አዎ እሁድ ዕለት ያው ረፍትም ስለሆነ ብዙ ሰዎች የሚከታተሉት ፕሮግራም ነበር። አሁን ደግሞ በአዲስ መልክ መጥቷል። እንዲሁ በሙያም የሚፈትሽ ነው። የቤት ውስጥ ሙያ ላይ እንዴት ነህ? ዛሬ ግን እኔ ያው ወታደር ስለሆንኩኝ እሺ፣ ብዙ ምግብ ላይ አልታማ አበስላለሁ ቤት ውስጥ። እሺ ወታደር ቤትም ያለው አበሰል ነበር፣ ግን ዛሬ ከጉዞ መጥቻለሁ ትንሽ ደክሞኛል እያልከኝ ነበረ። ምንም አይደል፣ ዛሬን ያብስዬ ነው እንግዲህ የጠበቅኩ። እሱን ደግሞ አዘጋጅቼ የማቀርብ ነው የሚሆነው። ደስ ይለኛል። ቆይታችን ሲጀመር እንግዲህ በጣም የሚያምር አለባበስ ነው እና የለበስከው የምን ብሔር ነው? እቺ አሁን አዲስ የዲዚም ብሔረሰብ ባህል ለመስራት ሰሞኑን ወደ ምዕራብ ኦሞ ቤሩና ማጂ ወረዳ ላይ እዛ ቆይተናል እና አሁን ለሰራ ነው አዲሷ ቪዲዮ ያዘጋጀናት ልብስ ናት። ይሄ የሸኮ እዛው ቤንች ማጂ በነበረበት ወይም ደግሞ አሁን ቤንች ሸኮ የሚባለው ዞን ውስጥ ሸኮ የሚባል ብሔረሰብ የእነሱ ባህላዊ ልብስ ናት። በጣም ያምራል። ድምቅ ብለ ነው እንግዲህ እሁዳችንን በየቤታችን ስናሳልፍ ብዙዎቻችን እሁድ ቁርስ እንከታተላለን። ተመልካቾችም ደግሞ ዛሬ ከኛ ጋር ጥሩ ጊዜ ይኖራቸዋል። እውነት ነው። መልካም። ወንዴ ሲነሳ ኮንታ አብሮ ይነሳል። ለየት የሚያደርገው ነገር ደግሞ ወንዴ ተወልዶ ያደገው ጅማ ነው። የኮንታን ብሔር በደንብ ጠንቅቆ አውቆ ለብዙዎች ማሳወቅ ችሏል። ይሄ ነገር እንዴት ነው የሆነው? ያው ማለት ኮንታ ብሔረሰቤ ነው፣ የተወለድኩበት ማንነቴ ነው። ግን ውልደቴም እድገቴም ጅማ አካባቢ ነው። ኖርማሊ ከኮንታ ጅማ ማለት ያው ከኮንታ ስትወጪ መጀመሪያ የምታገኙ ከተማ ጅማ ነው እና የሁሉ ነገራችን መነሻ የኮንታ ብሔረሰቡ ራሱ የዳውሮን ጨምሮ የሁሉ ነገራችን መነሻ ጅማ ነው እና ጅማና ያው ጅማ ኦሮሞ እና ኮንታ እጅና ጓንት እንደማለት ነው ካለው ቀረቤት አንጻር ማለት ነው። በጣም ደስ ይላል። እንግዲህ የሙዚቃ ጅማሬህም በጣም በርካታ ጊዜያቶች ላይ በተጠየክበት ጊዜ ተናግረሃል እና ከወታደር ቤት ተነስተህ ነው። ከምንም በላይ ደስ የሚለው ደግሞ አላማው ነው፣ የተነሳህበት አላማ። አሁን ላይ ያለህበትን ሁኔታ ሳስበው የእውነትም ባህልን ማስተዋወቅ ማንነትን ማስተዋወቅ ነበረ። ትልቅ ደረጃ ላይ ደርሶ ይሄንንም ማየት ችለናል። እስኪ ትንሽ እናስታውስ። እሱ በውስጥ ያደረው ባህሌን ማንነቴን ማሳየት እንድጓጓ ያስገድደኝ ወታደር ቤት እያለሁ ነው። በተደጋጋሚ የተለያዩ እንትኖች ላይ አውርቻለሁ እና ወታደር ቤት ውስጥ ስብሰባ ሲኖር ወይም ታድሶ የተለያዩ እንትኖች ሲኖሩ ትነሽና ሙሉ ስምሽን እስከ አያትሽ ገልጸሽ ዜግነትሽን ብሔረሰብሽን እያንዳንዱን ታስተዋውቂና ነው ወደ ሀሳብሽ የምትሄጂው እና በዛ ሰዓት እንደዚህ እንደዚህ እባላለሁ የመጣሁት እንደዚህ ነው ብሔረሰቤ ኮንታ ነው ስል ይስቁብኛል። እና አይታወቅም ነበር ኮንታ አይታወቅም። ያን ጊዜ በዘጠናዎቹ መጀመሪያ አካባቢ በጣም የኮንታ ኩንቲ ፊልም የዚህ የባሪያ ንግድ ምናምን ባሪያዎች ላይ የተሰራው ፊልም በጣም እንትን ነበር እና በጣም ይታወቅ ነበር እና በቃ መቀለድ ነው የሚመስላቸው እና ባሪያ ምናምን እያልኩ ያለው የሚመስላቸው እና ግዴላችሁም አሳያችኋለሁ ኮንታ ማለት እንደዚህ እንደዚህ ብዙ ጊዜ በምልክትም ራሱ ትቸገሪ እና እንደ ማስረጃ የምታቀርቢው ጅማን ነው። ጅማን ታውቃላችሁ። ጅማ ማለት
ኮንታ ነው ዛው ቀርፈ ነው ምናም ቢ ያላሎኝና አንድ ቀን በህይወት ካለው ግዳጅት ተወጥቼ በሰላም ተከተመለስኩ ኮንታ ምን እንደሚመስል አሳየውናል ይያልኩ ሁሌ እመኝ ነበር ያንን ነው ማንነትን ፍለጋ ማለት በጣም ደስ ይላል የእውነትም ደግሞ ተግባራዊ መሆን ይችላል ሙዚቃ ላይ ራሱ በጣም በሚገርም ሁኔታ ዘሆንም አለ አውራሪስ አለ በዛ ላይ ደግሞ እዛ ያለውን አንበሳም አለ ፓርኩን ራሱ በደንብ ማስቃኘት የሚችል ነውና በጣም ደስ የሚል መልክት ያዘለ እንት ነበር ሙዚቃ ነበር ተወዳጅነቱንም አትርፏል እንዲሁም ደግሞ መልክቱንም በደንብ አስተላልፏል በያስባለሁ ግጥሙን አንተ ነበር ከሰራው አው ዝምቢ ያው በርግጥ ያኔ አሁንም ቲያትር ሎሚ ሎሚ የሚለው ስራ ላይ ነው ግጥሙ ያው ከገጣሚያን አንጻ ሲታይ ግጥም አይደለም ዝም ብሎ ስድ ንባብ ሊሆን ይችላል ግን በደንብ መልክቱን ያሳያል ሰው ግን ምን ማለት እንደፈለኩ ስለተረዳ ነው የኢትዮጵያ ዘውቅና የሰጠውና ግጥሙንም ዜማውንም በብዛት እኔ ነኝ የምሰራው ግን መነሻ የብሔረሰቡ ነው ስድና አሁን ሎሚ ሎሚ የብሔረሰቡ ድሮም የሚዘፈን ነው እዛ ላይ የሚጨመሩ ነገሮችን ሹሩር ጋሼም መነሻ የብሔረሰቡ ነው ከፊት ያሉ ዜማዎችንና የተለያዩ ሐሳቦችን በመጨመር ነው መሰራጫችን አሁንም እንደቀጠለ ነው ምርጥ ምርጥ እንግዶችን ከምርጥ ቁርስ ጋር ያቀናጀን ወደናንተ እናደርሳለን ቀደም ሲል እንግዲህ ስትከታተሉን እንደነበረው ከወንዴ ኮንታ ጋር ጥሩ ቆይታ ያደረግን እንገኛለን ወንዴ እንዴት ነው ቆይታችን በጣም አሪፍ ነው ስለሎቤ ሙዚቃ ያነሳን ነበርና እንግዲህ እዛም ላይ ስናየ የነበረው ግጥሙ ላይ ለየት ያለ ነው ቦታውን በደንብ ይገልጻል በጀማ መታችሁ እስከ መዳረሻው ድረስ በደንብ የሚገልጽ ሙዚቃ ነው ካርታ በለው በቃ እና ምን አልባትም ይሄንን ካርታ ተጠቅሞ አንድ ቤተሰቡን ያገኘ ልጅ እንዳለ ሰምቻለሁ እስኪ ስለሱ ታሪክ እናውራ አዎ እሱ እውነት ነው እንትን ከዚህ ቀደምም አውርቻለሁኝና አጋጣሚ ኬንያ ነው የሚኖረው ሰውየው እሺ እና ቤተሰቡ ማለት ልጆች ወልዶ ቤተሰብ አለውና አጋጣሚ እሱ በእናቱ ማጸን ውስጥ ሳለ ነው አባትየው የሞተው ወታደር ነው አባቱ ያኔ በደርግ በቀድሞ ስርዓት ያ ኢትዮጵያ ወታደር የነበረውና ግንባር ያለ ተጸንስና አባቱ ተወልዶ ልጁንም ሳይቀው አባት ልጅም አባቱን ሳይቀ ተለያዩ ማለት ነውና እናትየው ከአባትየው አንዲት ፎቶግራፍ አለች ወስዳለችና ፎቶግራፉ ላይ ከጀርባው ኢትዮጵያዊ መሆኑን ኢትዮጵያዊ ደቡብ እንደዚህ ኮንታ አመያ የሚል ጽሑፍ አለው ያቺ በስክሪፕቶ ተጽፋ ልጠፋ ይደረሰች ናትና ያቺ ናት ያለችው እሱና ብዙ ጊዜ ለልጆቹ ይላቸዋል ሙስሊሞች ናቸው ኬንያ ለሞያሌ ቅርብ ከተማ ነው የሚኖሩትና ኢትዮጵያዊ መሆኑን ይነግራቸዋል እና ኢትዮጵያው ከሆነ ከዛረህን አስተዋውቀን ቤተሰብን አገናኘን ይሉታል ቤት ልጆቹ ማለት ነው እናሱ ትልቅ ሰው ሆኗል አድራሻውን አያውቅም ክራይ ጋባ ነበርና አጋጣሚ ሃይማኖት የዙሉ ነው እና የሚባል ድምጻይ ሃይማኖት ማለት ድምጻይ ሃይማኖት ዙሉ እና የሚባል የ ሱዳን እንትን አለ ቻናል አለ እና እዛ ላይ ሙዚቃ ተጋብዛለች ስትጋብዝ ሎሚ ሎሚ ይሄንን ትጋብዛለች እና አጋጣሚ በድሽ ሲያየው እሱ እዛች ላይ የተጻፈውን ነገር እዛ ሙዚቃው ላይ ያገኛል እና በጣም ይደነግጣል ሰሜን ይዝና ተመልሶ ከኬንያ መጥቶ እዛ ሞያሌ አካባቢ አፈላልጎ ሲዲውን ይገዛና ሲመለከት የተባለው ኮንታ እንደሆነ አመያ ከተማው እንደሆነ ያንዳንዱን ነገር ይገልጻልና ያንን መነሻ ሐሳብ ከሙዚቃው መዝግቡ ይይዝና ቀጥታ ከዛ ተነስተው አዲስ አበባ ይመጣል ለቤት ሰዎቹ ነግሩ አዲስ አበባ ይመጣና ከአዲስ አበባ ጅማ ይላል ጅማ አርጋቹ በኩሎ ሰፈር እንደዚህ ኮንታ እንደሚሳፈሩ ጭዳ ምትባል ከተማ እንደወረዱ ሲሊሶም ይባል ምግብ እንዳለ ምናምናም ይገልጻልና ያንን ተከትሎ ጅማ ኩለበር ሰፈር የት ነው ብሎ ኩለበር ሰፈር ሄዶ ኮንታ ጭዳ መሳፈር ፈልጋለሁ ሲል ያሳዩታል ተሳፍሮ ይዳል ጭዳ እንደደረሰ ሲሊሶ ይበላና ምግቡም አልቀረም የተጻፈው ነገር ባለው አዎ በቃ መዝገቦት ይዞታልና ሙስሊም ነው በርግጥና ምን አደረገ ከጭዳ አመያ ነው መሄድን ፈልጋው ሲል ልጆች ያሳፍሩታል አመያ እንደደረሰ አልማዝ የምትባል ሴት ባካቹ አገናኙኝ ይላል እና
አለማዝ አለማዝ እንደዚህ እንደዚህ ወንድም ነበራት ወታደር ድሮና እናም ብሎ ሲል አንድ ትልቅ ሴት ይዋለችና እሷ ጋር ወስደው ሲያገናኙት እሷ ደግሞ ታሪኩን ሲናገ እኔ አይደለሁኝም እናልባት አለማዝ ምትባል እንደዚህ እንደዚህ ያለች ብላ ወስዳት አገናኛቸዋለች ስታገናኝ እሱ በጣም ትልቅ ነው ትልቅ ሰው ነው ከረጅም አመታት በኋላ ስለሆነ እና አንተ ታሪኩን ሲናግራት አው ወንድም ነበርኝ እና እንደዚህ ታናሽ ወንድም ነበርኝ በእንደዚህ ጦርነት እንደዚህ ሄዶ ይሙት ይዳን አልታወቀም እስካሁን አዘን አልተቀመጥንም ግን በቃ ተስፋ ቆርጠን ለዘመናት ተተናል ይላሉ በዛ አጋጣሚ አንተ ምንድነህ ሲባል እኔ ልጅ ነኝ ይላል እና በጣም ይደነግጣሉ ሰው ይሰባሰባል ከዛ ሱሳ ሲባል እሱ ሞቷል ያኔ ተሰውቷል ብሎ ያው እናትዬ ነገረችውን ታሪክ ነገራቸው ድንኳን ተጣለ ማለት ነውና ሀዘንና እዚህ እሱ ለመገኘቱ ደግሞ ለመገናኘቱ ደስታ ለመገናኘቱ ደግሞ ለደስታው ዘር ስለመጣላቸው ስለአገኙ በግ ሙስሊሞች ተፈልገው መጥተው ሙስሊሞች አርደው ሌላ ድንኳን ሰርግ ባዩ እዚህ ጋር ደግሞ መርዶ ደግሞ ሁለት ድንኳን ለክሶና ደስታ ነው የነበረውና ተገናኝተው በስልክም ከቤተሰቦቹ ጋር እዛ ያሉ ልጆች በጣም እስኪደሰቱ እስኪጮሁ ድረስ መገናኘት ሆኗቸዋል ማለት ነው። እጅግ በጣም ደስ ይላል። ስለዚህ ካርታም ሆኖ እንግዲህ የተለያዩ ቤተሰቦችን ማገናኘት የቻለ ጠየቁት እዛ የተሰበሰቡ ሰዎች እንዴት እንደዚህ ለተመጣጫልከ ከዚህ ነው ያለመት በኋላ ለምንስ ቀድም አልፈለከንም ሲሉት እንደዚህ እንደዚህ የወንድየን ሙዚቃ እንደዚህ አይቼ እዛ ሙዚቃው ላይ ያለው የሚጠራውና ፎቶ ላይ ነበረው ተመስሳይ ነበር በሚል ነገራቸውና በጣም ነው ይሄን አጋጣሚ ሰማ በጣም ልቤ በጣም ደስ ይላል እና አንተኔ ማግኘት ስለላል ነበር ካንተ ጋር ተገናኝተን አው ስልኬን ምናምን ወስዶ ተደዋወልን እንገናኛለን ተባብለን ሳጋጣሚ ሳንገናኝ ቀረ አንድ ጊዜ ምልክ እንደዚህ እንት ሊሙ የሚባልበት አጋሩን አለፈ ብለሽ ሊሙ የሚባልበት አለና አንዱ ዳጄ ነው ጅማ ላይ የሚነግረኝና እሺ ሙዚቃ ስለናት ይሰራውት አለ እዛ አልበም ላይ በጣም በምታየው ነገር ልጅቷ በጣም በቃ የኔን የሚመስል ወንድም ይኑራት አላቀም ብቻ በጣም ነው የምትወደኝ ታለክሳለች ቪዲዮውን ስታየው ይድም የመጀመሪያው ማለት ነውና ስለናቴ ሞት ስላክስቴ ምናምን ይሰራውትና ስኮልታ ድርቤ ስመጣ እንዳጣዋቸው ታሪኬ ምናምን አለና ልቧን በጣም ነክቷት አጋጣሚ ከሲዲዮን ፍለጋ ወደ አጋሮ ይኖራል ተብሎ እሺ ከባላው ጋር ተነጋግራ ወደ አጋሮ ስትሄድ መሃል ላይ ሽፍታዎች ይዟቸዋል ሽፍታዎች ይዟቸውና ድሪያ ምናምን ያም ይለበሰው አብዛትና እጇ ላይ ያለውን አንገቷ ላይ ያለውን ወርቅ ምናምን ጆሮዋ ላይ እንዳል አስወልቀው ሌሎችን ወደ ሁለት ሰዎች ገለው ምህረት የሚያረጉትን ምህረት አርገው ያለውን በሙሉ ዘርፈው ሸኙዋቸው ማለት ነውና ሁለ ነገሯ ተወስዷል በህይወት አለች ግን ሲዲውን ሳሊዝ አልመለሰም ብላ አጋሮ ደርሳ ለባሏ አንተም ብላ ባሏ እንደገና ያው መትረፋው በጣም ተደስቷል እንዴት ምን እስከዚህም ድረስ ምን አይል ልብሽም ቢነካ ነው ብሎ አባልዮም ሲሮጥ መጥቶ እሺ ብሎ ሲዲውን ይገዙና ሲያይ ባልዮም እንደዛ በቃ በጣም የሚገርም እንስሜት ውስጥ እስኪገባ ድረስ እንደዚህ አይነት ገጠመኞች አሉና አንድ ጊዜ ይሄን ታሪክ ሲነግሩኝ አጋጣሚ ብር አልነበረኝ ቢኖረኝ ኖሮ አስቤ ነበረው ወርቆቿን ምናምን ገዛዝቼ እዚህ በጣጫቸው ነገሮች ሄጂ ሊሙ ልጁ ነበር የጅማ ልጅ ነውና እኔ አገናኛለሁ ብሎኝ ሳይሳካ ቀረ ማለት ነው እንጂ የተነጠቀችውን በሙሉ ገዝቼ በሰጠዋት ስክል ድረስ ማለት ነው የሚገርም ነው አንዳንዴ እውነተኛ ታሪክ ላይ የሚሰሩ ነገሮች የሰውን ልብ በቀላሉ የመግዛት አቅም አላቸው በጣም ስሜትን የሚረብሽ ነገር ያው እውነተኛ ታሪክ ሲሆን ብዙ ሰው ላይ ይከሰታል ነው ከዛ አንጻር ነው ወንዴ ሻይ ማፍልቻለሁ እስኪ ለደረቁ ያሰራው ነው ምንም ማለት ስራ እንዴት ነው ስራ አሪፍ ነው ስንት ማንኪያውን ስኳር እሺ 3 እሺ 3 አዲስ የሰራው ሙዚቃ አለ እሱ ደግሞ ሌላ ብሔረሰብን እንዲሁም ማስተዋወቅም ይችላል ነው ዲዚ ብሔረሰብ እሺ ዲዚ ነው ብሔረሰቡ የሰራውት ዲዚ የሚባል ብሔረሰብ እንዳለ ብዙ ጊዜ ትኩረት አይደረግም ግን ያው አዲሱ ክልል ያው በፊት በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ውስጥ የነበረ ከ56ቱ አንደኛው ብሔር ነው እሺ አሁን ደግሞ አዲሱ ክልል
ደቡብ ምዕራብ ኢትዮጵያ ምራቡ የሚባል ዞን አለ። እዛ ዞን ውስጥ ያለ በሁለት ወረዳ ቤሩና ማጅ ወረዳ የሚባሉ አሉ። ሁለት ወረዳዎች ላይ የሚኖር ህብረተሰብ ነው። በጣም የሚገርም ኢትዮጵያዊነትን በትክክል እየሆነ እየኖር ያለ ማህበረሰብ ነው ወይም ብሔረሰብ ነው። ስለ ዲዚ እንደውም ትንሽ ብነግርሽ ደስ የሚለኝ ምንድን ነው፣ አሁን ኢትዮጵያዊነት ይሄ ኢትዮጵያ ማለት በራሱ ህብረ ገብነት አይደል? የሁላችን ድምር ውጤት አንድያ መልካችን ነው። እና አሁን ለምሳሌ አንድ ክልል ላይ ስትገቢ የዛ ክልል ብሔረሰብ ሰው ነው አስተዳደራዊ መዋቅሩን እንትን የሚለው። እዛ ስትሄጂ ለምሳሌ አሁን ቤሩ ወረዳ ላይ ስትሄጂ አቶ ሁለት ናቸው የዲዚ ብሔረሰብ አመራሮች ማለት ነው። አቶ ከበደ ይባላል ዋና አስተዳዳሪው፣ ምክትሉ ደግሞ አቶ ገመዳ ይባላል። እና ሁለቱ ብቻ ናቸው ዲዚ። ሌላው ግን ግማሹ ትግሬ ነው፣ ግማሹ ኦሮሞ ነው፣ ግማሹ አማራ ነው። ሙሉ ካቢኔው በኢትዮጵያ ብሔር ብሔረሰብ ወላይታ አለ ምናምን አለ፣ እንደዛ ድምር ውጤት ነው። በጣም የሚገርመኝ ነገር ምንድን ነው መሰለሽ፣ ሾላ፣ ጋቢሳ፣ ገሰና የሚባሉ ከተሞች አሉ። እና እነዚህ ትናንሽ ከተሞች ላይ የሚኖሩት በጣም ብዙ ኢትዮጵያውያኖች ናቸው። ከተለያየ አካባቢ ለምሳሌ ችግርም ፈጥሮ ሊሆን ይችላል፣ ችግርም ኖሮበት ወይም ተስፋ ቆርጦ ሊሆን ይችላል፣ ወይም ነብስ አጥፍቶ የሚፈለግም ሰው ሊሆን ይችላል። እና ብቻ እነዛ ከተማዎች ጋር ስትደርሺ ይሄ ኃጢአትሽ አይመዘንም ማለት ነው። እና ሰው በመሆንሽ ብቻ ነው ማህበረሰቡ የሚቀበልሽ። ማናት ምንድናት ከበስተጀርባ የሚባል ነገር የለም። በቃ ይሄ ያ ማለት ወርቅ የሚቆፈርባቸው ስፍራዎች ናቸው በብዛት። እና እነዚህ ከተሞች ላይ የሚኖሩ ከሁሉም ኢትዮጵያ የተሰባሰቡ ወርቅ ቆፋሪዎች ናቸው። እና ምንድን ነው ያደረገው የዲዚ ብሔረሰብ የወርቅ ስፍራውን ለእነዚህ ሰዎች ሰጥቶ፣ ከየትም ይምጣ ከየትም ኢትዮጵያዊ ነው፣ ሰው ነው። ስለዚህ እንደ ማንኛውም ሰው ሲመጣ ለምሳሌ ሾላ የሚባል ከተማ ሲገባ ሾላ ለሚኖሩ ሰዎች አዲስ ሰው እንደመጣ ያውቃል። ይቀበሉትና ምግብ፣ መኝታውን፣ የተለያዩ ወጪዎቹን ይሸፍኑለታል። እና እሱ ወርቅ መቆፈር እስኪችል ድረስ፣ ገቢ ማግኘት እስኪችል ድረስ፣ ከአንዱ ማህበር ጋር ተዳብሎ ወደ ስራ እስኪገባ ድረስ ወጪውን እነሱ ይሸፍኑለትና ልክ እሱ ስራ ሲጀምር ደግሞ ሌላ አዲስ ሰው ሲመጣ ያንን አዲስ ሰው በመንከባከብ ነው እዳው ነው የሚከፍለው እንጂ እዚህ ስለተደረገልሽ አታደርጊም። ገባሽ? ለእነሱ ሳይሆን የምትመልሰው ሌላ እንግዳ ሲመጣ እሱ ይቀበላል። እና የሚገርም ኢትዮጵያዊነት ነው የምታየው። በዛ ላይ የዲዚ ብሔረሰብ አሁን ወርቅ የሚቆፈሩ ያው የከበሩ ውድ ማዕድናት በብዛት የሚገኙበት ስፍራ ስለሆነ ብሔረሰቡ ወርቁን እንዲቆፍሩ እንዲኖሩበት ነው የሰጠው ለኢትዮጵያ ሕዝብ ማለት ነው። እና ከሱ ባሻገር ዙሪያውን ማለት ነው መሳሪያ የታጠቁ አንዳንድ አካላት ይገላሉ። ወርቅ ለመንጠቅ ምናምን ለማለት የተለያዩ ወንጀሎችን ይፈጽማሉ። እና እነሱን ደግሞ እነሱ እያረሱ መሳሪያ ይዘው ነው የሚያርሱት፣ ሲያርሱ ዙሪያውን ማለት ነው። እና የሚይዙት መሳሪያ እነዛን ለመታደግ ነው። እነሱን ይጠብቋቸዋል። ለእነሱ የሚከፍሏቸው መሬታቸው፣ ወርቃቸው እየተዛቀ ነው። እነሱ ደግሞ እንዳይጎዱ በዛ ልክ ደግሞ እየጠበቋቸው እና የሚገርም ኢትዮጵያዊ። እኔ በህይወቴ በጣም በመስራቴ እድለኛ ነኝ ብዬ አሰብኩ። የመጀመሪያ ስራም ስለሆነ በጣም ነው የሚደንቀው። እምነታቸው የሚደንቅ ነው። አርብሮ በፍጹም አይታረድም። ጥምቀት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥምቀትን ማክበር ያለባት ዲዚ ላይ ነው ብዬ አስባለሁ። እና የሚገርም ነው። በቃ ማለት ስለ መንፈሳዊ ትርጓሜውም ትንታኔ መስጠት ላይችሉ ይችሉ ይሆናል። እና ጥምቀት ሲደርስ 7 ቀን ነው ዝግጅት የሚያደርጉት። የተለያዩ ባህላዊ ሴርሞኒክ ነው የምታየው። 7 ባላባቶች አሉ። እነዛ ባላባቶች ወጥተው ታቦታቱን ለማጀብ የሚያደርጉት ትርኢት ከታቦቱ ጋር ሲያድሩ፣ በቃ ሁሉም ወጥቶ ነው ደጅ የሚያድረው። መሄዴ ነው ማጂ፣ መሄዴ ነው ማጂ ምናምን ይባላል። ና እዛ ከሄድሽ ማጂ የምትባል ከተማ አለች እና የማጂ ወረዳ በከተማዋ ስም ነው የሚጠራው። እና ማጂ ከተማ ላይ ኢትዮጵያ ውስጥ እዚህ አምባ ማን ነው አዲስ አበባ ሳይቆረቆር ኤምባሲዎች አልነበሩም።
ኢምባሲ በሌለበት ዘመን በጣም በሚገርም ሁኔታ የእንግሊዝ ቆንስላ ጽፈት ቤት አለ እዛ ኢምባሲ እንደ ኢምባሲ የሚገለገሉበት ደቡብ ሱዳንን ኬንያንና ኢትዮጵያን ግንኙነትም ያደርጉበት ማጂ ላይ አለ ማጂ በጣም ታሪካዊ እና ቀደምትም ከተማ ናት ግን ዝም የተባሉ ከተማው ስሙ ይታወቃል ዲዚ መሆኑ ግን በህረሰቡ አይታወቅም በጣም ነው የሚደንቀው በጣም እነሱ ለመናገር ከዚህ በፊት እንግዲህ የኮንታንም ስታስተዋውቅ ኮንታ እንደ አዲስ የተነሳበት ቀደም ሲልም እንዳልኩት ፓርኮቹም የሚጎበኙበት ሁኔታ እንግዲህ የተመቻቸበት ጊዜ ነበርና በተመሳሳይ ደግሞ አሁን የዲዚም ደግሞ በአዲስ መልኩ እንግዲህ ይሄ ቦታ እንደዚህ ያለው እንዴ ተብሎ እንዲሄድ የሚያደርግ በጣም የሚጋብዝ ሙዚቃ ነውና ተመልካቾቻችን አሁን ደግሞ የዲዚ በህረሰብን ምርጥ ሙዚቃ ተከታትለን እንመለስ ወንዲ እንግዲህ በቅርቡ ያበረከተልን ሙዚቃ ነው እሱን ተከታትለን ድጋሚ እንገናኛለን።